عيسك فجمي يلا حابنا نعرف حساب زعل عيسك فجمي يلا ما بعد تفيق بخر عيني زل قلبا وتكف حالقن عابا يا بنا دكي خوان مهدر أمنت ما تفعل كده لو لتي في ديو دي بلن عيرك حتى نسقير يو ترقوم نفس باخير يو معرفتي مسلم منا سويت نايسك تخليك زي تركبي زبك موازا عنقو بحريك مراتي قيزا هاي زاري ያለውت አክሱም ጽዮን ነው ትላንትና ማታ ከሽሬ ተጉዘን እዚ አክሱም ጽዮን ከተማ አገብተናል ያረፍንበት ሆቴል ይሄ ነው ሆቴሉ በጊዮን ሆቴል ስር ነው ያለው የሃ ይባላል ይሄ ነው እንግዲህ የሃ ነው የሚባለው በጊዮን ሆቴል ስር ያለ ሆቴል ነው ከሆቴሉ ወደ ታች ወርዶ የአክሱም ከተማ ይታያል እንደምታውት ለሆቴሉ ታች ሲደርሱ ደግሞ ከጽዮን ቤተክርስቲያን በቀኝ በኩል ይሄ ባሁኑ ከጣሊያን ሀገር መጥቶ በመገንባት ላይ ያለው በመቆም ላይ ያለው የአክሱም ሐውልት እየተገነባ ይገኛል ከዛ ከስሮቹ ደግሞ ከሩቁ እነዚህ የመሳሰሉ ሐውልቶች ትናንሽ ሐውልቶች ይገኛሉ ከሩቁ ደግሞ ይሄ በትልቅ ሐውልት የነበረ የወደቀው ሐውልትም እንደዚሁ ከልቁ ይታያል ከርቁ ከዚህ እንደወጣሁኝ ሄጄ ቀረብዬ ይህንን ታሪካዊ የሆነ ቦታ ለማየት እሞክራለሁ እዚህ ጋር ደግሞ ዲያቆን ነው መሰለኝ ተራራው ላይ ሆኖ ዲዛይነር ቀጥ ተቀምጣው ሁለት የቤተ ክርስቲያን ሰዎች ናቸው መስለኛል መጸለይ ከዛ ደግሞ አራፍ አራፍ ይያሉን በመሃል ወሬ ያወሩ ከዚህውን ከሆቴሉ በታች ባለው ቦታ ላይ ሲነጋገሩ ነው የምትሰሙት ከዛች በኩል በመንገዱ በኩል የሚጓዙ ሰዎች አሉ ከዚህ በኩልም ደግሞ